Caravat. Caravat. Caravat Multimedia. ሰላም እንዴት ናችሁ? ውድ ፕሮግራማችን ተከታታዮች ዛሬም እንደተለመደው የሸገር ድምቀት ስለሆነው እንዲሁም የኢትዮጵያ ፕሪሚየር ሊግ ውበት ስለሆነው ስለ ኢትዮጵያ ቡና ስፖርት ክለብ መረጃዎች ተነላችሁ መተናል። ፕሮግራማችን ላይ ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልን እንዲሁም ፕሮግራማችንን ላይክ ሼር ማድረጋችሁን አትርሱ። ይህንን ፕሮግራም የምታገኙት በከረባት ማልቲ ሚዲያ ብቻ ነው። ስለሆነም ከረባት ማልቲ ሚዲያን ሰብስክራይብ አድርጉ፣ የደወሉን ምልክት ተጫኑ፣ አብራችሁን ቆዩ። ኢትዮጵያ ቡና የተመሰረተው በ1975 ዓመተ ምህረት በቡና ቦርድ ስር ነበር። ሲያሜውም ቡና ገበያ ስፖርት ክለብ የሚል ነበር። ኢትዮጵያ ቡና የታሪኩን የገናናነቱን በርካታ ደጋፊ ባለቤት የመሆኑን ያህል የኢትዮጵያን ፕሪሚየር ሊግ ከአንድ ጊዜ በላይ አለማሳካቱ ብዙዎቹን የሚያስገርም ጉዳይ ነው። አብዛኛውን ጊዜ ሁለተኛ ደረጃ በማግኘት ነው የሚያጠናቅቀው። በ1996 የኢትዮጵያ ቡና ስፖርት ክለብ ሐዋሳ ከነማን በመጨረሻው ጨዋታ በማሸነፍ ሁለተኛ ወጣበት እስከ መጨረሻው ጨዋታ የዋንጫ ተስፋ የተነቀበትም ነበር። ቡና በአብዛኛው የመጀመሪያ ጨዋታዎች ላይ ነጥብ በተከታታይ በመጣል ችግር ውስጥ እየገባ በሁለተኛ ዙር መሻሻል እያሳየ መጓዙ ለውጤት ማጣት እንደ ምክንያት ይቆጠራል። ይሁንና ይህ የውጤት ማጣቱ የደጋፊዎችን ቁጥር አልቀነሰም። እንዲሁም በተቃራኒው የቡና ደጋፊዎች ቁጥር ከጊዜ ወደ ጊዜ እየጨመረ ቀጥሏል። ኢትዮጵያ ቡና በአራት የአፍሪካ ውድድሮች የመሳተፍ እድል አግኝቷል። በአፍሪካ ሻምፒዮንስ ሊግ በ1985 የኢትዮጵያ ሻምፒዮን መሆኑን ተከትሎ በ1990 ተሳትፏል። በዚህ እስካሁን ብቸኛ ሆኖ በተመዘገበለት ተሳትፎ እስከ ሁለተኛ ዙር ለመዝለቅ የተሻለ እንቅስቃሴ አድርጓል። በመጀመሪያም የቅድመ ማጣሪያ ጨዋታ ሴኒት ማይክል ዩናይትድ ጋር ነበር የተገናኘው። በመጀመሪያም ጨዋታ በተቃራኒው ሜዳ 1-0 ተሸንፎ መመለሱ የማለፍ እድሉን አጥብቦት ነበር። ነገር ግን በሜዳው በፍጹም የበላይነት 8-1 በማሸነፍ ወደ ቀጣዩ ዙር አልፏል። በዚህም ጨዋታ በወቅቱ የሀገሪቱ ምርጥ ተጫዋች የነበረው አሰግድ ተስፋዬ ብቻውን 5 ጎሎችን በማስቆጠር አስገራሚ ብቃቱን አሳይቷል። በቀጣዩ የአንደኛ ዙር ማጣሪያ ከግብፁ አላሊ ጋር ተገናኘ። አላሊ በአፍሪካ ስመ ገናና የሆነና የክፍለ ዘመኑ የአፍሪካ ምርጥ ክለብ ተብሎ የተመረጠ መሆኑ የቡና ዕጣ ፈንታ ከአላሊ አያልፍም ተብሎ ነበር። በመጀመሪያው የአዲስ አበባ ጨዋታ አንድ አቻ በመልሱ በካይሮ ኢንተርናሽናል ስቴዲየም በተካሄደው ጨዋታ ደግሞ 2 አቻ ተለያዩ። ከሜዳ ውጪ 2 አቻ የተለያየው ኢትዮጵያ ቡና ከሜዳ ውጪ የተሻለ ጎል ባስቆጠረ ወደ ሁለተኛው ዙር አለፈ። በሁለተኛው ዙር ከታንዛኒያው ያንግ አፍሪካንስ ጋር ተገናኘ። አዲስ አበባ ስቴዲየም ላይ 2 አቻ ተለያየ። ቡና በመልሱ ጨዋታው ከሜዳ ውጪ 6-1 በመሸነፉ 8-3 በሆነ ድምር ውጤት ከውድድሩ ተሰናብቷል። ይሁንና ኢትዮጵያ ቡና በዚህ ዓመት ያስመዘገበ ውጤት የኢትዮጵያ ክለቦች ለመጨረሻ ጊዜ ያስመዘገቡት የተሻለ ውጤት ለመሆን በቅቷል። የኢትዮጵያ ፕሪሚየር ሊግ ድምቀት የሆነው የኢትዮጵያ ቡና ስፖርት ክለብ የኢትዮጵያ ፕሪሚየር ሊግን አንድ ጊዜ በ2003 ዓ.ም አሳክቷል። እንዲሁም የኢትዮጵያ ሻምፒዮናን አንድ ጊዜ በ1989 አሳክቷል። እንዲሁም የኢትዮጵያ ቡና ስፖርት ክለብ የኢትዮጵያ ጥሎ ማለፍ ሻምፒዮናን በ1989 በ1992 እና በ2000 ዓ.ም አሳክቷል። እንዲሁም የኢትዮጵያ ቡና ስፖርት ክለብ የኢትዮጵያ አሸናፊዎች አሸናፊ ዋንጫን በ1989 በ1992 እና በ2000 ዓ.ም አሳክቷል። ኢትዮጵያ ቡና በቀዳሚነቱ የሚጠራው ለስቴዲየሙ ውበት፣ ድምቀትና ትልቅ አስተዋጽኦ በሚያበረክቱት ደጋፊዎቹ ነው። ክለቡ በኢትዮጵያ ፕሪሚየር ሊግ ብዙ ዋንጫ ማንሳት ባይችልም ከጊዜ ወደ ጊዜ የክለቡ ደጋፊዎች ቁጥር እየጨመረ ይገኛል። የክለቡ ደጋፊዎች በህብረት ተሰድረው ቆመው ተቃቅፈው እያዜሙ ሲንቀሳቀሱ ሲወዛወዙ ከሩቅ ለሚመለከታቸው ቡናማ ወንዝ ላይ ማዕበል የምንከባለን ነው የሚመስለው። በአዲስ አበባ ስቴዲየም ቀኝ ጥላ ፎቅ፣ ካታንጋ እንዲሁም ሚስማር ተራ የኢትዮጵያ ቡና ደጋፊዎች ግዛቶች ናቸው። እንደወደዳችሁት ተስፋ እናደርጋለን። ፕሮግራማችን ላይ ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልን።
እንዲሁም ፕሮግራማችንን ላይክ ሼር ማድረጋችሁን አትርሱ። ይህን ፕሮግራም የምታገኙት በከረባት ማልቲሚዲያ ብቻ ነው። ስለሆነም ከረባት ማልቲሚዲያን ሰብስክራይብ አድርጉ፣ የደወሉን ምልክት ተጫኑ። በከረባት ማልቲሚዲያ ተዘጋጁ የሚቀርቡ ልዩ ልዩ አስተማሪ አዝናኝ የሆኑ ፕሮግራሞችን ታገኙበታላችሁ። በቀጣይ በሌላ ስፖርታዊ መረጃ እስክንገናኝ ሰላም ቆዩ።